ሃይድሮሴፋለስ ማለት ባጭሩ በጭንቅላት ውስጥ የፈሳሽ መከማቸት ማለት ነው። ይህም በእርግዝና ወቅት ሊከሰት ይችላል ወይም ልጁ ከተወለደ በኋላ ሊከሰት ይችላል። በጭንቅላት ውስጥ የሚመነጨውና የሚወገደው ፈሳሽ ያለ መመጣጠን በጭንቅላት ውስጥ ያለውን የግፊት መጠን ይጨምራል። ስለዚህ የግፊቱ መጠን ከጨመረ በጭንቅላት ውስጥ ያለው የአንጎል ላይ ጉዳት ይከሰታል። ስለዚህ ጉዳቱ ላይ ደግሞ ከተከሰተ የልጁ የእድገት ሁኔታ መዘግየት ይኖራል፣ የነርቭ ችግር ይኖራል፣ ሌሎችም ችግሮች ሊከሰቱ ይችላሉ፣ ብሎም ሞትን ሊያስከትል ይችላል። ምልክቶቹ አብዛኞቹ ከጭንቅላት የግፊት መጠን መጨመር ጋር የተያያዘ ሲሆን፣ ለምሳሌ የአይን ጥቁሩ ክፍል ወደ ታች እየገባ አብዛኛው የነጭ ክፍል መሸፈን ልክ የፀሐይ እንደምትገባው ማለት ነው። ሌላው ደግሞ በተደጋጋሚ የሚከሰትና ከፍተኛ የሆነ ማስታወክ ይኖራል። የህፃናቶች ብዙ ጊዜ የእርግብ ግቢት አለመዘጋት በህፃናት ጊዜ ስለሚኖር የጭንቅላት የዙሪያ መጠን መጨመር ይከሰታል ማለት ነው። ስለዚህ በቶሎ ከታወቀ በቀዶ ጥገና ሊድን የሚችል ነው። ያው ፈሳሹን በመቀነስ የጭንቅላት የዙሪያ መጠንን እድገት መከታተል በጣም አስፈላጊ ነው። ልክ ክብደትን ቁመትን እንደምንለካው ሁሉ የጭንቅላት የዙሪያ መጠንም መለካት ይኖርበታል። አለካኩ በጣም ቀላል ግን ከፍተኛ ጥንቃቄ የሚጠይቅ ሲሆን ከፍተኛ የዙሪያ መጠን ያለውን የጭንቅላት ክፍል መፈለግ ነው። ለምሳሌ ከፊት ለፊት ከአይናችን ቅንድም በላይ ከኋላ ደግሞ ወጣ ብሎ የሚገኘው የጭንቅላታችን ክፍል ላይ ሜትሩን እናስቀምጣለን። ከዛ አለመላላቱን እርግጠኛ እንሆናለን። በሚሊሜትር ደረጃ ያለውን ሁሉ እንለካለን። ከጎን በኩል እናነባለን። ለምሳሌ 41.1 ከሆነ 41.1፣ 41.9 ከሆነ 41.9 ብሎ ማስቀመጥ ነው። ማጠጋጋት አያስፈልግም። ከዛ ቻርቱ ላይ እናስቀምጣለን። እንደሚታወቀው የሴቶችና የወንዶች የጭንቅላት መጠን ይለያያል። እኛም ሀገር በፒንክ ከለር ለሴቶች፣ በሰማያዊ ከለር ለወንዶች የተዘጋጀ አለ። ስለዚህ ይህንን በመጠቀም ህጻናቶች ወደ ህክምና ተቋም በሚመጡበት ጊዜ መለካት አለብን። በአግድም ወይም በኤክስ አክሲስ ላይ ያለው እድሜ ነው። በቁመቱ ደግሞ በዋይ አክሲስ ያለው ሄድ ሰርከምፈረንስ ወይም የጭንቅላት የዙሪያ መጠን ነው። ለምሳሌ አንድ ህጻን ልጅ ሲወለድ መለካት አለበት። በአንድ ወርም ሊመጣ ይችላል፣ በሁለት ወርም ሊመጣ ይችላል። እስከ ሁለት አመቱ ጊዜ በመጣበት ጊዜ በዛ ላይ ያለው አለ። ስለዚህ ያን ጊዜ ጭንቅላቱን በምንለካበት ጊዜ 34 ሊሆን ይችላል፣ 35 ሊሆን ይችላል። መስመሩን ተከትሎ ነጠብጣቡንም ሆነ ደማቁን መስመር ተከትሎ የሚሄድ ከሆነ ችግር የለውም። ግን ከመስመሩ ቢወጣ በሌላ ጊዜ ሲመጣ ሲለካ ያ ችግር አለ ማለት ነው። ሌላ ሁለተኛው ስፓይና ባይፊዳ በጀርባ ላይ ክፍተት በሚፈጠርበት ጊዜ የሚከሰት በሽታ ነው። ሃይድሮሴፋለስን ሊያመጣ ይችላል ስፓይና ባይፊዳ። ሌላው ችግሩ ደግሞ የእግር በዛልን ብሎ ሽባነትን ሊያስከትል ይችላል። ኦፕሬሽን ከተሰራ በኋላ የቁስሉን ንጽህና መድረቁንና ኢንፌክሽን አለመፍጠሩን መከታተል በጣም አስፈላጊ ነው። የእግር እንቅስቃሴን ጤንነት ለመጠበቅ ደግሞ ፊዚዮቴራፒ ማሰራት በጣም ያስፈልጋል። ስለዚህ አንድን ህፃን በቀን አንድ ጊዜ ከ10 እስከ 15 ጊዜ በእግሩ መጫሚያ ላይ፣ በጉልበት ላይ እና በዳሌ አካባቢ ማንቀሳቀስ በጣም ያስፈልጋል። እነዚህ ሁለት ችግሮች ሃይድሮሴፋለስ እና ስፓይና ባይፊዳ ከሚከሰቱባቸው መንስኤዎች መካከል አንዱና ዋነኛው የፎሊክ አሲድ እጥረት ነው። ይሄ በቅርብ ጊዜ የታወቀ ኢንፎርሜሽን ነው። ስለዚህ እድሜያቸው ለእርግዝና የደረሱ ሴቶች ማለትም ከ15 እስከ 49 ዓመት ያሉ ፎሊክ አሲድን ከእርግዝና በፊት፣ በእርግዝና ወቅት እንዲሁም በኋላ መውሰድ አለባቸው። ፎሊክ አሲድን በታብሌት መንገድ ከፋርማሲ በርካሽ ዋጋ ማግኘት ይቻላል። ከምግብ ደግሞ ለምሳሌ አረንጓዴ ቅጠላቅጠል ካላቸው ከአቮካዶ፣ ከማንጎ፣ ከአበሻ ጎመን፣ ከሰላጣ፣ ከቆስጣ ማግኘት ይቻላል። ግን በከፍተኛ ሁኔታ ፎሊክ አሲድን የምናገኘው ከምስር ሲሆን ከአንድ ስኒ ምስር በቀን ከሚያስፈልገን የፎሊክ አሲድ ውስጥ 90% ማግኘት ይቻላል።
በመጨረሻም ሃይድሮሴፋለስ ወይም ስፓይና ባይፊዳ ከባድ የጤና ችግሮች ሲሆኑ በአፋጣኝ እርምጃ መውሰድ ያስፈልጋል። ስለዚህ በቶሎ ከታወቁና ከታከሙ እነዚህ ልጆች ጤናማ የሆነ ሕይወት ይኖራቸዋል።